ከራስ በፊት ለሀገር ጀግናው የኢትዮጵያ ወታደር ሰላም ጤና ስጥልኝ እንደምን አላችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የሰኞ እኩለ ቀን ዜና መጽሔታችን አሁን ተጀምሯል ዜና መጽሔቱን እየመራሁ እኔ ተሾመ አበበ በመልክት ቋንቋው ደግሞ ፍቃዱ ወልደ ሚካኤል አብረናችሁ ቆይታ እናደርጋለን ከኛ ጋር እንድትሆኑ ባክብሮት ጋብዛለን የዘማች ቤተሰቦችን በመደገፍ የህልውና ትግሉን በድል ለማጠናቀቅ እየተሰራ መሆኑን በምዕራብ ጎጃም ዞን የደንበጫ ከተማ አስተዳደር አስታወቀ። በወረዳው 156 የፋኖ ሚሊሻና ምልስ መከላከያ ቤተሰቦች ወኖራቸውን የወረዳው ሲቪል ሰርቪስ ጽፈት ቤት ኃላፊና የሎጂስቲክና ስንቅ ዝግጅት አስተባባሪ የኒውዮርክ ጣሶ ገልጸዋል። ከነዚህ ቤተሰቦች መካከል በመጀመሪያ ዙር 45 የዘማች ቤተሰቦች በመምረጥ ከ50 ሺህ ብር በላይ ወጪ የተደረገበት ገብስና የጤፍ ዱቄት ድጋፍ ተደርጓል ብለዋል። ድጋፉ ቀጣይነት እንዳለው የተናገሩት አስተባባሪዋ ከዚህ ተጨማሪ የዘማች ቤተሰቦች በየወሩ የሚያወጧቸው እንደ ቁብና እድር የመሳሰሉ ወራዊ መዋጮዎች በአባላቱ እንዲሸፈኑ መግባባት ላይ ደርሰናል ብለዋል። የመጀመሪያ ዙር እርዳታ የተደረገላቸው የዘማች ቤተሰቦች በቤት ክራይ የሚኖሩትን ከአከራዮቻቸው ጋር በመነጋገር ከክራይ ነጻ እንዲሆኑ ተደርጓልም ብለዋል። ቤተሰቦቻቸው ያማራን ታሪካዊ ጠላት ለመፋለም ግንባር በመዝመታቸው ኩራት እንደሚሰማቸው አስተያየታቸውን የሰጡ ድጋፍ የተደረገላቸው ቤተሰቦች ተናግረዋል። የተደረገላቸው ድጋፍ ችግራቸውን እንደሚያቃልልላቸውም ተናግረዋል። ለህልውና ዘመቻው መሳካት ሁሉም የድርሻውን እንዲወጣ ተጠይቋል። መረጃው የደንበጫ ዙሪያ ወረዳ የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ነው። ከራስ በፊት ለሀገር ጀግናው የኢትዮጵያ ወታደር